ዓለም ባንክ ለሞጆ ሐዋሳ የፍጥነት መንገድ ሁለተኛ ምዕራፍ ግንባታ የ7.5 ቢሊዮን ብር ብድር ፈቀደ። የሞጆ ሐዋሳ የፍጥነት መንገድ በአራት ምዕራፍ የሚገነባ ሲሆን የመጀመሪያው ከሞጆ መቂ እንዲሁም ሁለተኛው ከመቂ ዝዋይ ባቱ ያለው ግንባታ ከአፍሪካ የልማት ፈንድና ከኮሪያ የኤግዚም ባንክ በተገኘው ብድር የሚገነባ ነው። ሰኔ 11 ቀን 2007 የተፈረመውና ሶስተኛው ምዕራፍ ከዝዋይ ባቱ አርሲ ነገሌ ያለውን ግንባታ ወጪ የሚሸፍን ነው። አራተኛውና በአሁን ወቅት የብድር ሁኔታው በድርድር ላይ የሚገኘው ከአርሲ ነገሌ ሐዋሳ ያለው ግንባታ ወጪው በቻይናው ኤግዚም ባንክ እንደሚሸፈን ይጠበቃል።